ሰላም ሰላም ውድ የቻናሌ ተከታታዮች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ጓደኞቼ ለዛሬ ይዤላችሁ የቀረብኩት ሩዝ መንዲ ይባላል። ለዚህም የሚያስፈልገን አንድ ሙሉ ዶሮ የታጠበ በሎሚ በጨው የታጠበ ሩዝ በውሃ ያልተነከረ ብቻ የታጠበ ከባህራት ደግሞ ወረጋ ባህር፣ ስናመን፣ ሌሞን ያብስ፣ ፍልፍል ሀር፣ ከሞን፣ ኮሪያንደር፣ ሄል እና ጨው፣ ቁርንፉድ ያስፈልገናል። ያልተፈጨ ለማሪኔት ለምናደርግበት ደግሞ እርድ፣ መንዲ ስፓይስ እና ፉድ ከለርስ ያስፈልገናል እና ብላክ ፔፐርስ። አሁን እዚህ ባወሉ ላይ ምን አድርጌያለሁ? ትንሽ ጨው አድርጌያለሁ። ከዛ አንድ ማንኪያ መንዲ ስፓይስ፣ ሩብ ማንኪያ ብላክ ፔፐር፣ ሩብ ማንኪያ እርድ እና ትንሽ ፉድ ከለርስ፣ ከዛ ዘይት ከፈለጋችሁ ዘይቱን ተጠቀሙ፣ ግን እኔ የምጠቀመው ኖርማሉን ዘይት ነው። ከዛ ያዘጋጀነውን በደንብ አድርገን እናደርገዋለን። እንዲህ አድርገን ካደባለቅን ከጨረስን በኋላ ቺክናችንን ማሪኔት እናደርጋለን። ቺክኑ ቢያንስ ለ30 ደቂቃ ማሪኔት መደረግ አለበት። ጓደኞቼ አሁን ያዘጋጀነውን ቅመም ዶሮውን እንጀርገን እንዲህ ያደረገው እንደማሳት እኔ ዶሮውን በቢላ ወጋ ወጋ አድርጌዋለሁ። ሁሉ ቁና እንደገባ ማለት ነው። እናንተ ይሄንን መንገድ ብትጠቀሙ ምርጥ አሰራር ነው። ትወዱታላችሁ። እንደዚህ አድርገን ማሪኔት እናደርገዋለን። ጓደኞቼ ዶሮአችን እንግዲህ በእንደዚህ መልኩ ማሪኔት አድርገን ለ30 ደቂቃ እናስቀምጠዋለን። ከ30 ደቂቃ በኋላ መልሰን እንገናኛለን። ጓደኞቼ እንግዲህ አሁን በመጀመሪያ ወደ ሩዙ ስራ እንገባለን። በመጀመሪያ ትንሽ ዘይት እናደርጋለን። ከዛ ቀደም ያዘጋጀነውን ሁሉንም ደረቁን ቅመም እንጨምራለን። ይሄኛው ማለት ነው ሄል፣ ቁርንፉድ፣ ኮሪያንደር፣ ፍልፍል፣ ሎሚ እና ሲናመን፣ ከሞን፣ ብላክ ፔፐር እሱን ሁሉንም ጨው ሁሉንም እናደርጋለን። ይሄ እንዲያርገን ከጨረስን በኋላ ምን እናደርጋለን? ለአንድ ኩባያ ሩዝ አንድ ኩባያና ለአንድ ሩብ የቀረው ነው የምጨምረው፣ ምክንያቱም እንዳይቦካብኝ ማለት ነው። ስለዚህ አሁን የሁለት ኩባያ ሩዝ ነው የምጠቀመው፣ 3 ከግማሽ ውሃ እጠቀማለሁ ማለት ነው። ውሃውና የውሃው ኩባያና የሩዙ ኩባያ ተመሳሳይ መሆን አለበት፣ አንድ አይነት ማለት ነው፣ አንድ አይነት መጠን። እንደዚህ ማለት ነው። በጣም አይሞላም፣ ሩዛችን እንዳይቦካብን። ውሃው ሙቅ ውሃ ነው፣ የፈላ ነው። አፍልቼ ነው ያስቀመጥኩት። ሩዛችንን እንደነገርኳችሁ መንከር አይጠበቅብንም፣ ምክንያቱም ፎረም ስለምንከተው። አሁን አጥበን ያስቀመጥነውን ሩዝ እንጨምራለን። ጓደኞቼ እንደ ሩዝን ከዋሃድ ነው ማለት ውሃውን አድርገን ከማሰለው ጨው ምን ከተዋሃደ በኋላ ምን እናደርጋለን? የሩዝ መንዲ ብትጠቃላችሁ በሩዝ መንዲ መጠቀም ትችላላችሁ። ነገር ግን ስለሌለኝ ይሄን ሲስተም ነው የምጠቀመው።
መክደን አለብን። ከዛ በወንፊት ልክ እንደዚህ እያደረግን እንበስለዋለን። ልክ እንደ ወንፊት ማለት ነው። ጓደኞቼ ወንፊት በእንደዚህ መልኩ በስቼ ጨርሻለሁ። አሁን ቅድም ማሪኔት ያደረግነው ለ30 ደቂቃ ያህል ማሪኔት ያደረግነውን ቺክን ከላይ እናደርጋለን ማለት ነው። ልክ እንደ ስቲም ማለት ነው። ሌላ ነገር አይደለም። እሱ ማሪኔት ሆኗል። በዚህ መልኩ እንትን እንላለን። ይሄ ቀዳዳው የዚህን ሶሱን እንዲያወጣለን በደንብ አድርገን ጥቅጥቅ አድርገን እንደ ወንፊት መብሳት ይጠበቅብናል ማለት ነው። ስለዚህ እንደዚህ ሆኗል። የግድ ግሎቭስ መጠቀም ይጠበቅብናል። ምክንያቱም ፉድ ከለርሱ ከእጃችን አይሄድም። ስለዚህ ከላይ እንደዚህ አሉሚኒየም በደንብ አድርገን እናበስለዋለን። ከዛ ፎረም እንከትዋለን። ፎረም ለ1 ሰዓት ተኩል በ180 ዲግሪ እናበስለዋለን። ከ1 ሰዓት ተኩል በኋላ ተመልሰን እንገናኛለን። እንግዲህ ከ1 ሰዓት በኋላ ተገናኝተን እንደዚህ ዶሮ በስሏል ማለት ነው። ጓደኞቼ እንደዚህ አድርገን የፊቱ ቀላ እስከሚል ድረስ ዘይት አድርገን ትንሽ ጠብ አድርገን እንጠብሰዋለን። ትንሽ መልኩ ቀየር እንዲል ጓደኞቼ መንዲያችን በዚህ መልኩ አዘጋጅተናል። አሁን እኔ እዚህ ጋር ትንሽዬ ከሰል አቀጣጥዬ እዚህ ጋር አደርገዋለሁ። ሩዙንም ዶሮውንም ማለት ነው። እሱ ላይ አደርግና ይሄኛው ስቴፕ ይሄ የግዴታ ነው። ይሄ ከሌለው መንዲ አይደለም ማለት ነው። ዝም ብሎ ሩዝ ነው። ስለዚህ ይሄ የከሰሉ ጭስ የግዴታ መኖር አለበት። ከዛ እንደዚህ አድርገን እንዘጋዋለን ማለት ነው። እና እንደዚህ ለ5 ደቂቃ ይቀመጣል። ለምግብነት ደርሷል ማለት ነው። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። መልካም ቆይታ ጓደኞቼ። ሩዛችን ይሄን ይመስላል። የሚያምር ሩዝ ነው። ጣዕሙም ቆንጆ ነው። ሰርታችሁ ሞክሩት።